ጤና ይስጥልኝ ወደ ቻናሌ ተከታታዮች እንዴት አላችሁ? ግሩም አራጋው ነኝ። ለዛሬ ይዤላችሁ የመጣሁት ጉግል ክላስ ነው። ጉግል ክላስ በጣም ጠቃሚ የሆነ የጉግል አፕሊኬሽን ነው። ምንድነው የሚያደርገው? አስተማሪዎች ለተማሪዎቻቸው አሳይመንት የሚሰጡበት፣ ኩዊዝ የሚሰጡበት፣ ክላስ ወርክ የሚሰጡበት፣ መጽሐፎቻቸውን ለተማሪዎች የሚያስፈልጉ ዶክመንቶችን ሼር የሚያደርጉበት፣ እንደገና ደግሞ ተማሪዎች የሰሯቸውን አሳይመንቶች ኪዩዞች ኦንላይን እዛው ላይ የሚያደርጉበት ውጤታቸውን እዛው ላይ የሚያሳውቁበት በጣም ቆንጆ የሆነ የጉግል አፕሊኬሽን ነው። እንዴት እንደሚሰራ ዛሬ እንመለከታለን። ይህንን ጉግል ክላስን ለማግኘት እዚህ ኢሜይላችን ላይ ከላይ በኩል የሜኑ ምልክት አለች፣ የጉግል አፕስ ሜኑ ምልክት አለች። እሷን ክሊክ እናደርግና ጉግል ክላስ የሚል እንፈልጋለን። እዚህ ውስጥ ካሉት አማራጮች ውስጥ ክላስሩም የሚል አለ። ይሄ ክላስሩም የሚለው ነው። እሱን ክሊክ እናደርግና እዚህ ጋር የፕላስ ምልክት አለች። ክሬት ወይም ደግሞ ጆይን አዲስ ክላስ ለማድረግ ወይም ክላስ ክሬት ለማድረግ አስተማሪ ከሆናችሁ ለምሳሌ ክሬት ክላስ ታደርጋላችሁ። ተማሪዎች ከሆናችሁ ደግሞ ክሬት የተደረገውን ክላስ ጆይን ታደርጋላችሁ ማለት ነው። አሁን ክሬት ክላስ ብለን ክላስ የራሳችን ክሬት እናደርግና እንመልከት። እዚህ ጋር አክሴፕት ማድረግ አለብን። አይ ሃቭ ሪድ የሚለውን ከዛ ኮንቲኒው እናደርጋለን። ክላስ ኔም እንሰጠዋለን። ለጉግል ክላሳችሁ የሚሆን የክላስ ኔም ትሰጡታላችሁ። ለምሳሌ ግሩም ኮምፒውተር ብለን እንደ ኤግዛምፕል አንድ ክላስ ክሬት እናደርጋለን። ሴክሽኑ ምን ይሁን ሚል አለ። ሴክሽኑ ዝም ብላችሁ የምትፈልጉትን ክላሷን ሴክሽን ሴክሽን 2 እንደምትሉት ማድረግ ትችላላችሁ። ሰብጀክቱ ምን ይሁን የሚሰጠው የሚለውን አይቲ እናድርገው። ለምሳሌ አይቲ የሚል ሰብጀክት ክሬት አደረግን። ሩም ነምበር ምናምን ይፈልጋል። ሩማን እናድርገው ለምሳሌ። ይህ ችግር የለውም። እዚህ ጋር ለሴቲንግ የምትፈልጉትን ሴቲንጎች በምትፈልጉት ወይ አስተማሪዎች እንደሚመቻቸው አድርጋችሁ ክሬት ታደርጋላችሁ ማለት ነው። ይሄን ክሬት የሚለውን ክሊክ እናደርግና ይሄ ከአስተማሪ በኩል ያለው ነው። ከተማሪ በኩል ያለው ደግሞ እዛች ክሬት ጋር የሚለው ላይ ክሊክ አድርጋችሁ ጆይን ክላስ የሚለውን ክሊክ በማድረግ ጆይን ማድረግ ይቻላል። አሁን ይሄ አዲስ ለኛ ያዘጋጀነው የዚህ አይነት ክላስሩም ክሬት አደረግን ማለት ነው። ግሩም ኮምፒውተር ነው የሚለው ክላስ ኮድ ይሰጠናል። ክሬት እንዳደረጋችሁ ክላሱን ክላስ ኮድ ይሰጠናል። ይሄ ተማሪዎች ጆይን የሚያደርጉበት የተሰጠን ክላስ ኮድ ነው ማለት ነው። ክሬት ስናደርግ ይሄንን ያዘጋጀነውን ከስተማይዝ እናደርገው። ለምሳሌ እዚህ ጋር ኮምፒውተር አለ፣ ትክክል ነው። ከኛ ጋር መሄድ የሚችሉ ናቸው እዚህ ጋር ያሉት። ይሄን የማትፈልጉ ግን ከሆነ የራሳችሁን ከስተማይዝ ማድረግ ትችላላችሁ። እዚህ ጋር ከስተማይዝ የሚለውን ክሊክ በማድረግ የራሳችሁን ፎቶ ለምሳሌ እዚህ ቦታ ላይ መቀየር ትችላላችሁ። ለምሳሌ አፕሎድ እናድርግና እንመልከት። ከኮምፒውተሬ ላይ ቢዝነስ ካርድ የሚል አለ። ይሄን ለምሳሌ ለማስገባት ልሞክር። ሳምፕል ፎቶ ዝም ብለን ለማድረግ ነው። የምትፈልጉትን እናንተ ታስገባላችሁ። ለምሳሌ ይሄንን መረጥኩለት። የራሳችሁን የሆነ ቲም በዚህ አይነት መልኩ ማዘጋጀት ትችላላችሁ ማለት ነው። ሌላ ደግሞ እዚሁ ጋር ከስተማይዝ ጋር ሴሌክት ቲም ብላችሁ ቲሞችን መምረጥ ትችላላችሁ። ይሄ ጀነራል እንደዚህ አማራጮች አሉ። እንግሊሽ ኤንድ ሂስትሪ ብሎ እንደዚህ ያዘጋጃቸው ቲሞች አሉ። እነዚህ ማድረግ ትችላላችሁ። ማትስ ኤንድ ሳይንስ፣ አርትስ፣ ስፖርት እና ሌሎችም አሉ። የሚመቻችሁ ካለ ከነዚህ ውስጥ መጠቀም ትችላላችሁ። ይሄ ስትሪም የሚለው ሜኑ ስር ናቸው አሁን ያለነው። ስትሪም የሚለው ሜኑ ስር ነው ያለነው። ከዛ ክላስ ወርክ አለ። ክላስ ወርክ ካሁን በፊት የሰጠነው ክላስ ወርክ የለም። ስለዚህ ክላስ ወርክ ለተማሪዎቻችሁ ማዘጋጀት የምትፈልጉ ከሆነ ክሬት ብላችሁ እዚህ ጋር አሳይመንት ክሬት ማድረግ ትችላላችሁ። ክላስ ወርክ የሚሰራ አሳይመንት ክላስ አሳይመንት ማለት ነው። ኩዊዝ መፈተን ትችላላችሁ። ኩዌሽን ለተማሪዎች ጥያቄ መጠየቅ ትችላላችሁ። ማቴሪያል አፕሎድ አድርጋችሁ ሼር ማድረግ ትችላላችሁ። ለሌላ ሴክሽን የተጠቀማችሁት ፖስት ካለ እሱን ሪዩዝ ማድረግ ትችላላችሁ። ወይም ደግሞ ቶፒክ ዲስከስ የሚያደርጉበትን ቶፒክ ክሬት ማድረግ ትችላላችሁ። ለምሳሌ እንደ አሳይመንት የምትፈልጉ ከሆነ አሳይመንት የሚለውን ክሊክ ታደርጉና ታይትል ለአሳይመንታችሁ አይቲ አሳይመንት ብዬ ለምሳሌ ጻፍኩኝ። እዚህ ጋር ጥያቄ ወይም ደግሞ አሳይመንት እንዲሆን የፈለጋችሁትን ነገር ትጠይቃላችሁ። ለምሳሌ ዋትስ ኮምፒውተር ከሆነ ለምሳሌ ዋትስ ኮምፒውተር የሚል ጥያቄ በዚህ አይነት መልኩ ጻፍኩላቸው። የተማሪዎችን መልስ እንዲመልሱልኝ እናደርጋለን ማለት ነው። ከዚህ በተጨማሪ ይህን ቴክስታችሁን ቦልድ ማድረግ፣ ኢታሊክ፣ አንደርላይን እና ቡሌት መጠቀም ትችላላችሁ። የተጠቀማችሁት ፎርማቲንግ ካለ ደግሞ እሱንም ሪሙቭ ማድረግ ትችላላችሁ። ከዛም በተጨማሪ ከጉግል ድራይቭ ፋይላችሁ አፕሎድ ማድረግ ትችላላችሁ።
ሌሎች ፋይሎች አፕሎድ አድርጋችሁ እንዲያነቡ መስጠት ትችላላችሁ። እዚሁ አሳይመንቱ ላይ ሊንኮች ሼር እንድታደርጓቸው ማድረግ ትችላላችሁ። ይህን ክሊክ እያደረጋችሁ ሊንኩ ያለበትን ሊንኩን ፔስት አድርጋችሁ እዚህ ጋር ስለ ኮምፒውተር ለምሳሌ ዋትስ ኮምፒውተር አይደል ጥያቄው፣ ለሱ የሚሆን ሪድ የሚያደርጉት ነገር መስጠት ትችላላችሁ። የዩቲዩብ ቪዲዮ የሚያስፈልግ ከሆነ ደግሞ የዩቲዩብ ቪዲዮ አድ እንዲያደርጉ አድ ዩቲዩብ ቪዲዮ ብላችሁ ሊንኩን መስጠት ትችላላችሁ። እዚህ ጋር ስለ ኮምፒውተር የሚያወራ ነገር ካለ መስጠት ትችላላችሁ ለተማሪዎቹ ሪፈር እንዲያደርጉ ማለት ነው። ከዛም በተጨማሪ አታች ኒው አይተም ይላል። እዚህ ጋር አታች የምታደርጉላቸው አይተም ካለ ተጨማሪ አይተም ለምሳሌ ዶክመንት ሊሆን ይችላል፣ ስላይዶች፣ ጉግል ሺት፣ ድሮይንግ፣ ፎርምስ የሚሉ አሉ። ከነዚህ ውስጥም አታች የምታደርጉት ነገር ካለ አታች ማድረግ ትችላላችሁ ማለት ነው። ይህን ካደረጋችሁ በኋላ ይሄ አሳይመንቱ ለማን ነው እንዲደርስ የምትፈልጉት የሚለውን እዚህ ጋር ኦል ስቱደንትስ ከሆነ ኦል ስቱደንት ታደርጋላችሁ። ለምትፈልጉት ተማሪም ብቻ ዴሊቨር እንዲሆን የምትፈልጉ ከሆነ እዚህ ጋር ያስመርጣችኋል። አሁን ምንም ተማሪ አድ ስላላደረግን ኦል ስቱደንትስ የሚለውን ብቻ ነው የሚመጣልኝ። ለዚህ አሳይመንት ምን ያክል ፖይንት ነው መስጠት የምትፈልጉት የሚል አለ። ለምሳሌ ይሄንን ከ10 ነው መያዝ የምትፈልገው የምትሉ ከሆነ እዚህ ጋር ፖይንቱን ከ10 ታደርጉታላችሁ ማለት ነው። እስከ መቼ ድረስ ነው ባለው ጊዜ ውስጥ ነው ማስገባት ያለባቸው የሚል አለ። እዚህ ጋር ዲው ዴት መምረጥ ትችላላችሁ። ለምሳሌ ዛሬ 14 ነው፣ በ15 እንዲያስገቡ ወይም በ16 ወይም በ17 እንዲያስገቡ የምትፈልጉ ከሆነ ጃንዋሪ 2022 ለምሳሌ በ20 እንዲያስገቡ የምፈልግ ከሆነ በ20 ያደርገዋለሁ። ታይም ከፈለጋችሁ ታይም ሴት ማድረግ ትችላላችሁ፣ ካልሆነ በዚህ ቀን እንዲያስገቡ ማድረግ ትችላላችሁ ማለት ነው። ይሄን አድርገን ከጨረስን በኋላ እዚህ ጋር የሚያስመርጠን ሜኑ አለ። አሁን ቀጥታ አሳይን ማድረግ ትችላላችሁ፣ አሳይመንቱን መስጠት ትችላላችሁ፣ ስኬጁል ማድረግ ትችላላችሁ፣ መቼ ይድረሳቸው። ለምሳሌ ዛሬ መልቀቅ ባልፈልግ ይሄን አሳይመንት የሆነ ቀን እንዲደርሳቸው የሚፈልግ ከሆነ ስኬጁል ማድረግ ትችላላችሁ፣ ድራፍት ውስጥ ማስቀመጥ ትችላላችሁ፣ ወይም ደግሞ ዲስካርድ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ አሳይን ላድርገው ለሁሉም ተማሪዎች ይሄ አሳይመንት አይቲ አሳይመንት ብሎ እንደዚህ ይደርሳቸዋል ማለት ነው። ይህን ክሊክ ሲያደርጉ ዋትስ ኮምፒውተር የሚል ጥያቄ ይደርሳቸዋል ማለት ነው። አሳይመንቱ በዚህ አይነት መልኩ ለተማሪዎቹ ፖስት ሆኗል ማለት ነው። ተማሪዎች ይህን ክላስ ጆይን ሲያደርጉ እዚህ ስትሪም ላይ ባለው ኮድ አማካኝነት ጆይን ሲያደርጉ ይሄ አሳይመንት ይደርሳቸዋል ማለት ነው። ሌላ የምንመለከተው እዚህ ጋር ፒፕል የሚል አለ። ፒፕል ላይ ቲቸርም አድ ማድረግ ትችላላችሁ፣ ስቱደንትም አድ ማድረግ ትችላላችሁ፣ ኢንቫይት ስቱደንት ማድረግም ትችላላችሁ። ኮፒ አድርጋችሁ በምትፈልጉት ነገር መላክ ትችላላችሁ፣ ወይም ደግሞ የቅድማን ኮድም ሼር ማድረግ ትችላላችሁ ተማሪዎች ጆይን እንዲያደርጉ ማለት ነው። ከዛም በተጨማሪ እዚህ ጋር ፕላስ ምልክቷን ክሊክ በማድረግ ወደዚህ ኢሜይል አድሬስ ጆይን እንዲያደርግ ይህን ተማሪ ጆይን እንዲያደርግ ኢንቫይት ላድርገው። ለምሳሌ በኢሜይሉ ጋር ጆይን አድርግ የሚል ነገር ይደርሰዋል ማለት ነው። ወይም ደግሞ በዛች እዚህ ጋር ባየነው በስትሪም ኮዱም ጆይን ማድረግ ይችላሉ ተማሪዎች። እንደምትመለከቱት ኢንቪቴሽን ደርሶታል፣ ጆይን ማድረግ ይችላል ይሄ ተማሪ ማለት ነው። ጆይን ይላል። አሁን ድጋሚ እዚህ ጋር ይህ ተማሪ ግሩም ኮምፒውተር የሚል ክላስ ጆይን አደረገ ማለት ነው። ሲገባ አንድ አይቲ አሳይመንት የሚል አግኝቷል። እስከ ሐሙስ ድረስ ሰብሚት ማድረግ አለብህ የሚል አሳይመንት አግኝቷል ማለት ነው። ቢ ኦል ብሎ ዲቴይሉ ማየት ይችላል። የዚህን አሳይመንቱን ክላስ ኮሜንት ያደረጉት ነገር ካለ እዚህ ጋር ክላሱን ኮሜንት ማድረግ ይችላል። 10 ፖይንት እንዳለው ጥያቄው ምን እንደሆነ እዚህ ጋር ያገኛል ማለት ነው። አሳይመንቱን ይሄ ተማሪ አሳይመንቱን ሰርቶ ከጨረሰ በኋላ አድ ኦር ክሬት የሚለውን ክሊክ ያደርግና የሰራውን ፋይል አፕሎድ ያደርጋል ማለት ነው። ካስቀመጠበት ቦታ ከኮምፒውተሩ ላይ ከሆነ ከፋይሉ አፕሎድ ማድረግ ይችላል። ቀደም ካሉት አማራጮችም ከጉግል ዶክመንትም ከሆነ ከጉግል ዶክመንት ከሚፈልገው ቦታ ላይ ፋይሉን አፕሎድ ያደርጋል ማለት ነው። ለምሳሌ ዝም ብዬ እንደ ኤግዛምፕል ጉግል ድራይቭ ላይ ያለኝ ፋይል አለ ብል ለምሳሌ ጉግል ድራይቭን ክሊክ አደርጋለሁ። ሊንክ ከሆነ ሊንኩን አስገባለሁ። እነዚህ ዶክመንቶች፣ ሺቶች የምትፈልጉትን ነገር አፕሎድ ታደርጋላችሁ። ለምሳሌ ጉግል ድራይቭ የሚለውን ዝም ብዬ ክሊክ ላደርግና ፋይሎች ካሉ አፕሎድ እናደርጋለን ማለት ነው። ለምሳሌ ይሄ የሰራሁት ስራ ነው አልኩኝ። ከዛ ኢንሰርት አደርገዋለሁ። ኢንሰርት አድርጌ ከጨረስኩ በኋላ አሳይመንቴን አስገባው ማለት ነው። ተርን ኢን ማድረግ አለብኝ። መጨረሻ ላይ አሳይመንቱን ተርን ኢን ስለው ለአስተማሪው ይደርሰዋል ማለት ነው። ይሄ የተሰራው አሳይመንት ዶክመንቱ ለአስተማሪው ይደርሰዋል ማለት ነው። ከዛ ይሄ ከተማሪው ሳይድ ያለው ነው። ተማሪው ሳይድ ላይ ምን መስራት እንዳለበት ቱዱ ሊስት ላይ ይቀመጥለታል።
ግሩም ኮምፒውተር የሚለው ወደ ሜን ፔጁ የሚወስደው ነው። ክላስ ጆይን ያደረጋቸው ክላሶችን እዚህ ጋር ማግኘት ይችላል። ካላንደር የተሰጠው አሳይመንት ካለ እሱን እዚህ ጋር መመልከት ይችላል። ከዛም በተጨማሪ ሴቲንግ የሚል አለ። ሴቲንግ ጋር ገብቶ ፕሮፋይል ፒክቸሩን ቼንጅ ማድረግ ይችላል። ኮሜንት ፖስቱ ላይ ኮሜንት እንዲቀበል እንዳይቀበል እንደዚህ አይነት ሴቲንጎች አሉ። እዚህ ጋር ያሉትን ሴቲንጎች ከተማሪው ሳይድ ማስተካከል የሚችላቸው ናቸው ማለት ነው። እነዚህ ሴቲንጎች ከተማሪው በኩል ማስተካከል የሚችላቸው ናቸው። ከዛም በተጨማሪ እዚህ ክላስ ወርክ ውስጥ ገብቶ ተማሪው የተሰጠው ክላስ ወርክ ካለ መመልከት ይችላል። ፒፕል ማን ተማሪዎች እዚህ ክላስ ውስጥ እንዳሉ መመልከት ይችላል። አሁን ከአስተማሪው ሳይድ ያለውን ደግሞ ደግመን እንግባና እንመልከት። እዚሁ ክላስ ወርክ ውስጥ የምንመለከተው ክሬት ብለን ኪዝ መስጠት እንችላለን። ሌሎችም ኬሽን ማቴሪያል እነዚህም በሙሉ አፕሎድ እያደረጋችሁ ለተማሪው በቀደሙ አይነት መልኩ ውጤት እየሰጣችሁት መስጠት ትችላላችሁ። አንድ ተማሪ ተርኒን አድርጓል፣ አሳይመንቱን አስገብቷል ማለት ነው። ይህን ቼክ ማድረግ ትችላላችሁ። ማይክሮሊንክ የሚለው ኢሜል አድሬስ ወይም ተማሪ ይህን አሳይመንት አስገብቷል። የተሰጠው የሚያዘው ውጤቱ ከ10 ነው። ብዙ ተማሪዎች ቢኖሩ እዚህ ጋር ሊስት ያደርጋቸዋል። ይህ ተማሪ ለምሳሌ ከ10 ማግኘት ካለበት ከ10 አግኝተሃል የሚለውን እንደዚህ ትሰጡታላችሁ ማለት ነው። ከዛ ሪተርን እናደርግለታለን ውጤቱ ማለት ነው። እዚህ ጋር የምትፈልጉትን ኮሜንት ለተማሪው ትሰጡታላችሁ። ኤክሰለንት ለምሳሌ የሚገባው ተማሪ ስለሆነ 10 ከ10 ካመጣ ኤክሰለንት የሚለውን ለተማሪው ሪተርን አደረግንለት ማለት ነው። ይህ ፕራይቬት ኮሜንት ነው፣ ለተማሪ ነው የሚደርሰው። እስኪ ከተማሪው በኩል ደግሞ ዘውረን እንመልከት። ኢንቦክስ ላይ ስንገባ ተማሪው ኢንቦክስ ላይ ስንገባ ፕራይቬት ኮሜንት አስቀምጦልሃል ይላል። ግሬድ ተሰጥቶታል። ግሬዱ 10 ከ10 ይሄን አሳይመንት አምጥታል የሚል እንደዚህ ተማሪው መመልከት ይችላል ማለት ነው። ከላይ ደግሞ ኮሜንትም አለው ኤክሰለንት የሚል ኮሜንትም ለዚህ ተማሪ ደርሶታል ማለት ነው። በዚህ አይነት መልኩ ተማሪዎቻችሁን ማኔጅ የምታደርጉበት ነው ማለት ነው። ይሄ የተማሪው ስቱደንት ወርክ ነው። አንድ ተማሪ ግሬድድ ሆኗል። እዚህ ጋር ቲክ አድርጋችሁ ነው የተማሪውን ብዙ ተማሪ የሚኖራችሁ ከሆነ ቲክ አድርጋችሁ የዚህኛውን ተማሪ ብቻ ማኔጅ ታደርጋላችሁ ማለት ነው። ለተማሪዎቻችሁ አናውንስ የምታደርጓቸው ነገር ካለ እዚህ ጋር አናውንስ እንድታደርጉ ሰጀስት እያደረገኝ ነው። አዲስ ስለሆነ ክሬት ያደረግኩት አናውንስመንት በዚህ ቀን ክላስ አለን። እንደዚህ አይነት ኢንፎርሜሽኖችም እዚህ ጋር ለተማሪዎቹ መጻፍ እና መላክ ትችላላችሁ። ክላስ ወርክ ላይ እንደነገርኳችሁ ቅድም ፋይሎችን አፕሎድ ማድረግ ሌሎችም ነገሮች መስራት የምትችሉበት ነው። ማቴሪያል ብላችሁ ለምሳሌ የምትፈልጉትን ማቴሪያል ለተማሪዎቹ አፕሎድ ታደርጋላችሁ። አይቲ ቡኮች ከሆኑ ወይም ደግሞ ሌሎች የምትፈልጓቸውን ማቴሪያሎች ለተማሪዎቻችሁ ሼር የምታደርጉበት ነው። በዚህ አይነት መልኩ በቀላሉ ተማሪዎቻችሁን ውጤታቸውን ማኔጅ ማድረግ ትችላላችሁ። የምትፈልጓቸውን ዶክመንቶችን ለተማሪዎቹ ዴሊቨር ማድረግ ወይም ማድረስ ትችላላችሁ። ለተማሪዎቹ ዶክመንት ትልካላችሁ፣ ፈተና መፈተን ትችላላችሁ፣ ኦንላይን ውጤታቸውን ማሳወቅ ትችላላችሁ። እንደዚህ አይነት ስራዎችን በጉግል ክላስ አማካኝነት በመጠቀም መስራት ትችላላችሁ ማለት ነው። ላይቭ የሚማሩ ከሆነ ለምሳሌ እኔ አሁን እንደምነግራችሁ እነሱም ላይቭ እየተነጋገራችሁ ማየት የምትፈልጉ ከሆነ ሌሎች አማራጮችን ደግሞ በተጨማሪ ከዚህ ክላስ በተጨማሪ መጠቀም ትችላላችሁ። እንደ ቲምስ፣ ማይክሮሶፍት ቲም፣ ስካይፕ ፎር ቢዝነስ፣ ዙም የተለያዩ አይነት ኦንላይን ስትሪም የምታደርጉባቸውን ቱሎች በመጠቀም ኦንላይንም ክላስ ማስኬድ ትችላላችሁ። ከዛ በስተጀርባ ግን እንደዚህ ዶክመንቶች ለመላላክ ተማሪዎችን ኢቫሉዌት ለማድረግ እንደዚህ አይነት ነገሮችን ጉግል ክላስሩምን በመጠቀም በቀላሉ መስራት ትችላላችሁ ማለት ነው። ሌላ የምንመለከተው እዚህ ጋር ግሬድስ የሚለው ላይ ነው። ግሬድስ የሚለው ላይ ለአንድ ተማሪ ይሄን ያክል ውጤት ተሰጥቶታል የሚለውን ማየት ትችላላችሁ። ኤዲት ማድረግ ትችላላችሁ። በስህተት ከሆነ የተሰጠው ውጤት እዚህ ጋር እንደገና ኤዲት ማድረግ ትችላላችሁ። የክላሱ ብዙ ተማሪዎች ቢኖራችሁ ክላሱ በአቨሬጅ ምን ያክል ነው ውጤታቸውን እያገኙ ያሉት፣ የምታስተምሩትን ኮርስ በአቨሬጅ ምን ያክል አንደርስታንድ አድርገዋቸዋል የሚለውን አቨሬጅ ውጤታቸውን እዚህ ጋር ያሳየናል ማለት ነው። ከዛም በተጨማሪ የምንመለከተው እዚህ ጋር ሴቲንግ አለ። ሴቲንግ ጋር ገብታችሁ የነበራችሁን ሴቲንግ ቀደም ያስገባናቸው እነዚህ ናቸው፣ ኤዲት ማድረግ ትችላላችሁ። ኢንቪቴሽን ኮድ ተርናውን እንደሆነ ነው እዚህ ጋር ያለው። ኢንቪቴሽን ሊንክ አለ፣ እዚህ ጋር ክላስ ኮድ አለ። ክላስ ኮዳችን ይሄ ነው። ከዛ የተማሪዎችን ሴቲንግ ደግሞ እዚህ ጋር ማስተካከል ትችላላችሁ። ስቱደንት ካን ፖስት ኤንድ ኮሜንት፣ ፖስት ማድረግ እና ኮሜንት ማድረግ ይችላሉ አይችሉም የሚለውን
እዚህ ጋር ዲሳይድ ታደርጋላችሁ። ዲሊት የተደረጉ አይተሞችን እዚህ ጋር መመልከት ትችላላችሁ። ይህን የሚያደርገው አስተማሪ ብቻ ነው ዲሊት የሆኑ አይተሞችን መመልከት የሚችለው ማለት ነው። ከዛም በተጨማሪ እዚህ ጋር ግሬዲንግ የሚል አለ። ግሬዲንግ የሚለው ጋር ሾው ኦቨር ኦል ግሬድ ቱ ስቱደንትስ የሚል አለ። ኦቨር ኦል ውጤታቸውን ለተማሪዎቹ ማሳየት የምትፈልጉ ከሆነ ይችን ኦን ታደርጉታላችሁ ማለት ነው። እነዚህ ሴቲንግ ጋር የምናገኛቸው ናቸው። እዚህ ሴቲንግ ጋር ስንገባ የምናገኛቸው እነዚህ ናቸው። ከዛም በተጨማሪ እዚህ ጋር ክሊክ በማድረግ ካላንደራችሁን ቪው ማድረግ ትችላላችሁ። ቱ ሪቪው የምታደርጓቸው ነገሮች ካሉ የተሰጡ ታስኮች ካሉ እዚህ ጋር ገብታችሁ ሪቪው ማድረግ ትችላላችሁ። ከዛም በተጨማሪ እዚህ ጋር ገብታችሁ መጨረሻ ላይ ሴቲንግ ሚል አለ። ሴቲንግ ሚለው ጋር ገብታችሁ ከአስተማሪው ሳይድ ያለውንም ሴቲንግ እዚህ ጋር ገብታችሁ ማስተካከል ትችላላችሁ። ኮሜንት ኦን ዩር ፖስት ማድረግ እንዲችሉ ወይም እንዳይችሉ፣ ኮሜንት ዛት ሜንሽን እኛን ሜንሽን የሚያደርግ ኮሜንት እንደዚህ እንዲያስገቡ ወይም እንዳያስገቡ መፍቀድና መከልከል የምትችሉባቸው ሴቲንጎች አሉ። ፕሮፋይል ፒክቸር እዚህ ጋር ቼንጅ ማድረግ ትችላላችሁ። ኔም ቼንጅ ማድረግ ትችላላችሁ። ለዛሬ ያዘጋጀሁላችሁ ይሄ ነበረ። ለቻናል አዲስ ከሆናችሁ ሰብስክራይብ አድርጉ። ለጓደኞቻችሁ ሼር ማድረግ አትርሱ። መልካም ጊዜ ይሁንላችሁ።